የተለያዩ ተቋማት የተለመደ አሰራራቸውን የበለጠ ውጤታማ ለማድረግና በእለት ተእለት ተግባራቸውም ዘላቂ ስኬትና ትርፋማነትን ለመቀዳጀት የተቋማቸውን ውስጣዊና ውጫዊ ሁኔታዎችን በየጊዜው እንዲያጤኑት ይመከራል። ይህም ቀጣይ እርምጃዎችን ለመውሰድ ወይም አግባብ ያለው የንግድ ውሳኔን ለማሳለፍ በእጅጉ ይረዳል። የህብረት ስራ ማህበራትም እንዲሁ የማህበሩን ውስጣዊ ጥንካሬና ድክመት እንዲሁም ውጫዊ እድልና ስጋቶችን ጠንቅቀው ቢያውቁ በማህበሩ ቀጣይ ትግበራ ላይ በመረጃ የተደገፈ ውሳኔ እንዲያሳልፉ፣ የመዋቅርም ሆነ የንግድ አሰራር ችግሮችን በአግባቡና በቅደም ተከተል እንዲፈቱ ያስችላቸዋል። በዚህም የተነሳ ማህበራት የአባላቶቻቸውን ዘላቂ ተጠቃሚነት ከማረጋገጣቸውም በላይ በገበያው ላይ ያላቸውን ተፎካካሪነት ያጠናክራሉ። በእንግሊዝኛ ምህጻረ ቃል ስዎት እየተባለ የሚጠራው የአንድ ተቋም ወይም ማህበር ውስጣዊና ውጫዊ ነባራዊ ሁኔታዎችን መተንተኛ ዘዴ በአብዛኛው ከላይ ለጠቀስናቸው ግቦች ጥቅም ላይ ይውላል። ምህጻረ ቃሉ የሚወክላቸው ቃላት ወደ አማርኛ ሲመለሱ ጥንካሬ፣ ድክመት፣ እድልና ስጋት የሚል ትርጉም ይኖራቸዋል። ስለሆነም ይህንን የጥንካሬ፣ የድክመት፣ የእድልና የስጋት መተንተኛ ዘዴ ጥድስ ትንታኔ በማለት አሳጥረን እንጠራዋለን። ማህበራት ይህንን ጥድስ ትንታኔ መቼና ለምን ዓላማ ይጠቀሙታል? አዲስ የንግድ ዘርፍ ውስጥ ለመሰማራት ሲያስቡ፣ የገበያ ስትራቴጂ ሲነድፉ፣ ምን አይነት መሰረታዊ አደረጃጀት ወይም የአሰራር ለውጥ ማካሄድ እንዳለባቸው ለመወሰን፣ የማህበሩን የገበያ ድርሻ ለማስፋፋት፣ አዲስ ምርታቸውን በአፋጣኝና በስኬታማነት ወደ ገበያ ለማስገባት፣ እንዲሁም ነባር ምርታቸውን የገበያ ድርሻ ለማስፋት ዘዴውን ሊጠቀሙበት ይችላሉ። ይህ ጥድስ ትንታኔ በማህበሩ አመራር አባላት በቀላሉ ሊተገበር የሚችል ነው። ሆኖም ይህንን ትንታኔ የሚያደርግ ሰው ስለ ማህበሩ ውስጣዊ ሁኔታዎች፣ ለምሳሌ የአባላት ቁጥርና የማምረት አቅም፣ ውስጣዊ ህገ ደንብና አሰራር፣ የአቅርቦት ችግሮች ወዘተረፈ በቂ መረጃ ሊኖረው የሚገባ ሲሆን፣ ስለ ውጫዊ ሁኔታዎችም ለምሳሌ ስለ ተፎካካሪ ማህበራትና ሌሎች ተቋማት፣ የህግ ማዕቀፎች፣ የገበያና የደንበኞች ሁኔታ ወዘተረፈ በቂ ግንዛቤ ሊኖረው ይገባል። ምክንያቱም የጥድስ ትንታኔ ዋነኛ ግብ የማህበሩን ውስጣዊ ጥንካሬዎችና ችግሮች ነቅሶ ማውጣትና ነባራዊ የሆኑ ውጫዊ መልካም እድሎችንና ሊያጋጥሙ የሚችሉ ስጋቶችን ዘርዝሮ ማስቀመጥ ነው። የጥድስ ትንታኔ በተለያየ መልኩ ሊደረግ ይችላል። በአብዛኛው ግን በቀላሉ አራት ሳጥኖች ያሉት ሰንጠረዥ በመሳል ከዚያም ከላይ ያሉት ሁለት ሳጥኖች ጥንካሬና ድክመት የሚል ስያሜ በመስጠትና ከታች ላሉት ሁለት ሳጥኖች ደግሞ እድልና ስጋት የሚል ርዕስ በመስጠት መጀመር ይቻላል። ቀጥሎም በእያንዳንዳቸው ሳጥኖች ዝርዝር ነባራዊ ሁኔታዎችን ማስቀመጥ ነው። እዚህ ላይ ልብ ሊባሉ የሚገባቸው ነጥቦች፣ ከላይ ያሉት ሁለት ሳጥኖች ውስጥ የሚዘረዘሩት ነጥቦች የማህበሩን ውስጣዊ ነባራዊ ሁኔታዎች ብቻ የሚመለከቱ ናቸው። ከታች ያሉት ሁለት ሳጥኖች ውስጥ የሚዘረዘሩት ደግሞ ከማህበሩ ቁጥጥር ውጪ የሆኑና በአካባቢው የሚታዩ ነባራዊ ሁኔታዎች ናቸው። እድገት የህብረት ስራ ማህበር አባላቱን ለየካቲት 22 ጠቅላላ ጉባኤ ጠርቷል። የማህበሩ ሊቀመንበር ወርቁና ምክትሉ አበባ በጠቅላላ ጉባኤው ላይ አንድ ወሳኝና ለመላው የማህበሩ አባላት እጅግ ጠቃሚ የሆነ ሀሳብ ለማቅረብ አቅደዋል። አባላቱ ከሚያመርቱት የግብርና ምርቶች መካከል ሽንኩርት በዋነኝነት የሚጠቀስ ሲሆን፣ አሁን ማህበሩ አንዲት የህብረት ሱቅ ለዚያው በዚያው አካባቢ ብቻ አለችው። ስለሆነም ወርቁና አበባ አንድ ሌላ ቅርንጫፍ አዲስ አበባ ላይ ቢከፈት ለማህበሩ ከፍተኛ ጠቀሜታ ሊኖረው ይችላል ብለው ያስባሉ። ይህንን ሀሳብ ባለፈው ከአርዳይታ ኮሌጅ በተሰጣቸው ስልጠና መሰረት የጥድስ ትንታኔ በማድረግ አሳማኝ በሆነ መልኩ ለአባላቶቻቸው ለማቅረብ ወስነዋል። እድገት የገበሬዎች የህብረት ስራ ማህበር አዲስ አበባ ላይ የሽንኩርት ምርት ማከፋፈል ለመክፈት የሚያስችሉ የማህበሩ ጥንካሬዎች ምን ምን ናቸው? ታታሪና ጠንካራ 143 ሽንኩርት አምራች አርሶ አደር አባላት አሉት። የማህበሩ አባላት በመስኖ ስለሚጠቀሙ የምርት አቅርቦት መቆራረጥ አይኖርም። በቂ የምርት ማቆያ መጋዘን በማህበሩ ቅጥር ግቢ መኖሩ፣ ማህበሩ ለአዲስ አበባ በቅርብ ርቀት ላይ መገኘቱ። የማህበሩ ድክመቶችስ? ማህበሩ ምርት ማጓጓዣ የራሱ መኪና የለውም። ማህበሩ ብቁ የሆነ የገበያ ባለሙያ የለውም። የወጪና ገቢ ሂሳብ አያያዝ ማሻሻያ ያስፈልገዋል። ያልተቀናጀ የደንበኞች ዝርዝር። ማህበሩ አዲስ አበባ ላይ የሽንኩርት ምርት ማከፋፈያ ለመክፈት የሚያስችሉት ምን ምን መልካም እድሎች አሉ? አርሶ አደሩን የሚያበረታታ የመንግስት ፖሊሲ፣ የአዲስ አበባ መስተዳደር የመሸጫና የመጋዘን ቦታ ከሊዝ ነጻ ለአርሶ አደር ማህበራት እየሰጠ መሆኑ። የአዲስ አበባ መስተዳደር የመሸጫና የመጋዘን ቦታ ከሊዝ ነጻ ለአርሶ አደር ማህበራት እየሰጠ ነው። በቀጥታ ለተጠቃሚ ስለሚሸጥ በጥሩ ዋጋ ሰፊ ደንበኛ ይኖራል። ከአዲስ አበባ ድረስ እየመጡ ሽንኩርት ከማህበሩ የሚሸምቱ ሆቴሎችና ሱፐርማርኬቶች የቆየ ደንበኝነት። ምን አይነት ስጋቶችስ ሊዘረዘሩ ይችላሉ? ሌሎች ማህበራት አስቀድመው አዲስ አበባ ቅርንጫፍ መክፈታቸው፣ የነዳጅ መጨመርና የመጓጓዣ ወጪ መለዋወጥ፣ የሽንኩርት ዋጋ በየወቅቱ መለዋወጥ፣ የትራፊክ አደጋ። አንድ ማህበር በዚህ መልኩ ጥንካሬውን፣ ድክመቱን እንዲሁም ውጫዊ እድሎችንና ስጋቶችን አንጥሮ ከለይና ከተገነዘበ የተሻለ ውጤቶችን ማሳለፍ ያስችለዋል።